ሄይ ሰላም ደናችሁ ከሰዓታት በፊት አንድ ቪዲዮ ለቀን ነበር እንዴት አድርገን ሪሲቨራችንን ከስልካችን ጋር ያለ ዋይፋይ ኮኔክት አድርገን ቻናሎችን በስልካችን ማየት እንዲሁም ፋይንደር መጠቀምና እንደ ሪሞት ስልካችን እንደ ሪሞት መጠቀም የሚል ቪዲዮ ሰርቼላችሁ ነበር እና ከ4 ደቂቃ በኋላ ያለው ፌል አድርጓል ከ4 ደቂቃ በኋላ ያለው አልሰራም እና ከ4 ደቂቃ በኋላ ያለውን ፓርት በዚህኛው ክፍል ይዤላችሁ መጥቻለሁ ማለት ነው እና ለዚህ ቪዲዮ አዲስ ከሆናችሁ ሰብስክራይብ ማድረግ እንዳረሱ እንዲሁም አፕሊኬሽኑን የት ነው የምናገኘው ብላችሁ እየጠየቃችሁኝ ሰዎች አላችሁ እና መግቢያ ላይ እንደተናገርኩት ያለፈው ቪዲዮ ላይ አፕሊኬሽኑ የምታገኙት የኔ የቴሌግራም ቻናል ላይ ነው የቴሌግራም ቻናሌን ጆይን ያላደረጋችሁ ካላችሁ ነባ አፕ ላይ ታገኙታላችሁ እዛ ገብታችሁ አፕሊኬሽኑን ይሄው ለቅቄላችኋለሁ ይሄን አፕሊኬሽን ዳውንሎድ አድርጋችሁ መጠቀም ትችላላችሁ ማለት ነው ቪዲዮ ከተመቻችሁ ላይክ ማድረግ እንዳረሱ በቀጥታ ወደ ዛሬ ቪዲዮ እናልፋለን ይመቻችሁ ኦኬ መጀመሪያ ከሪሲቨራችን ስልካችንና ሪሲቨራችን ኮኔክት እናደርጋለን ያለፈው ቪዲዮ ላይ እንዴት ስልካችንና ሪሲቨራችን ኮኔክት ማድረግ እንደምንችል በቀላሉ ምርጥ በሆነ መንገድ አሳይቻለሁ ዛሬ ያላያችሁ ካላችሁ ዛሬ ማየት ትችላላችሁ እና ስልካችንንና ሪሲቨራችንን ኮኔክት ካደረግን በኋላ እንዴት ሪሞት ኮንትሮል ማድረግ እንደምንችል እዛኛው ያለፈው ቪዲዮ ላይ አይተናል ማለት ነው አሁን እንዴት ዲሽ ሰሪ ሳንጠራ በስልካችን ብቻ ያለ ፋይንደር ዲሻችንን ማስተካከል እንደምንችል አሳያችኋለሁ ማለት ነው መጀመሪያ እንዳሳያችሁ ዛኛው ቪዲዮ ላይ ስልካችንንና ሪሲቨራችንን ኮኔክት እናደርጋለን እና አሁን ወደ ስልኬ አሳያችኋለሁ ኦኬ በስልኬ ላሳያችሁ አፕሊኬሽኑን ከፍታለን መጀመሪያ ቀላል ነው ኮኔክት አደራረጉ እዚህ ጋር ያመጣላችሁ ሪሲቨራችሁን ትመርጡለታላችሁ ከዛም በኋላ ወዲያውኑ ይወረግድላችኋል ማለት ነው ከጎን ከስር መጨረሻ ላይ ሞር የሚላል እዛው ከገባችሁ በኋላ ዲቪቢ ፋይንደር የሚለው ነው የምመርጡት እሱን ከመረጣችሁ በኋላ ፐርሚሽን አለው ያላችሁ ታልፉለታላችሁ እዚህ ጋር እንደዚህ በዚህ መልኩ ነው የሚከፍትላችሁ ማለት ነው እንደ ዲጂታል ፋይንደር በጣም የሚገርም ነው ያው ስልካችን ላይ ዲጂታል ፋይንደር መጠቀም እንችላለን ማለት ነው ከዚህ በፊት በጣም ብዙ እንደዚህ አይነት አፕሊኬሽኖችን ሞክራለሁ ግን ብዙዎቹ ፌክ ሆነው ነው ያገኟቸው ይሄ ግን በጣም የሚገርም ምርጥ አፕሊኬሽን ነው ኦኬ እሺ ያው እንደምታዩት አሁን አቅጣጫውን የስልካችሁ ወደ ላይ ቀጥታ አቅጣጫውን ካገኛችሁት ናይል ሳት የሚለው ሳተላይትን በዚህ መልኩ ማግኘት ትችላላችሁ ማለት ነው ሆትበርድ ላይ ነው ያደረኩት ሳተላይቱን እና እናንተ እዚህ ጋር የፈለጋችሁትን ፍሪኩዌንሲ አሁን እኔ 11508 ልምረጥለት ያው የኢትዮጵያ ቻናሎች በጣም ብዙ እዛ ላይ ስላሉ በዛ ለስራው እና ኳሊቲውን በቀላሉ ስለሚገኝ ማለት ነው ይሄው እዚህ ጋር እንደምታዩት ስትሪንግዝን ኳሊቲ ማምጥቶልናል ማለት ነው ወርደን ኳሊቲ ስንት መጣ ምናምን ብለን መጠየቅ አይጠበቅብንም ማለት ነው እዚህ ላይ ስልካችን ላይ ከሪሲቨራችን ጋር ኮኔክት አድርገን ያለ ፋይንደር ዲሻችንን ማስተካከል እንችላለን በጣም ምርጥና የዘመነ መንገድ ነው ማለት ነው ይሄንን መንገድ መጠቀም ትችላላችሁ ዲሻችሁን ለማስተካከል እንዲሁም ወዴት ነው አቅጣጫው የሚለውን እዚህ ላይ ማየት ትችላላችሁ ማለት ነው እዚህ ጋር ከላይ ኮምፓስ አለ እሱን ተጠቅማችሁ አቅጣጫው ማየት ትችላላችሁ ይሄው እዚህ ጋር ከሳህን ጋር ምን አይነት አቅጣጫ እንዳለው ላሳያችሁ ይሄው ሳህኔው ወደፊት ቀጥታ እንዳለ ነው እና እዚህ ጋር ቀጥታ ያው ተመሳሳይ አቅጣጫ ነው ማለት ነው ናይል ሳትን ያሳየን እና ስልካችን ላይ አቅጣጫውን ያያየን ሳህናችን ላይ ትክክለኛው ፖዚሽን እንዲዝ ማድረግ እንችላለን ማለት ነው እንዲሁም ኳሊቲውን ስልካችን ላይ ስለሚያመጣ እዛው ኳሊቲውን ያያየን ኳሊቲ መጨመር መቀነስ እንችላለን ማለት ነው እና አንድ ያልነገርኳችሁ የረሳሁት ነገር ሪሲቨራችሁ ዋይፋይ የማይቀበል ከሆነ እነዚህን አንቴናዎች ተጠቅማችሁ ዋይፋይ እንዲሰራ ማድረግ ትችላላችሁ ሆትስፖት ኮኔክት ስታደርጉ ይሄንን እቃ መጠቀም ትችላላችሁ ማለት ነው እንዲሁም ለዴስክቶፕ ይሆናል ዴስክቶፓችሁ ላይ ዋይፋይ መጠቀም ትችላላችሁ ይሄንን እቃ ተጠቅማችሁ ማለት ነው እና አብሮ የሚጫን ሶፍትዌር አለ ያው የዴስክቶፕ ይለያል መሰለኝ ከዚህ እና በሱ መጠቀም ትችላላችሁ ማለት ነው እንዲሁም ሪሲቨራችሁ ላይ ዋይፋይ ካላችሁ ቤታችሁ ኦኤስኤን ቻናሎችን ለመክፈት ይሄንን ዋይፋይ አንቴና መጠቀም አለባችሁ ማለት ነው ለዛሬ ያቀርብኩላችሁ ቪዲዮ ይመስል ነበር በቀጣይ አሪፍ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ ይመቻችሁ ራሳችሁን መጠበቅ እንዳትረሱ ባይ